ይመስላል። ሰርታችሁ ስሞክሩ። በጣም ነው የሚጣፍጠው። እንደ ቀላል ነው በጣም። እንዳሴት ይህን ይመስላል። በጣም ሰላም ጓደኞቼ። ዛሬ የምንሰራው ለየት ያለ አቸዋሚ የምንሰራ ማካሮኒ ማለት ነው። እና ተከታተሉ። ያው አንድ ባንድ ለጋቸዋለሁ። መጀመሪያ ውሃ እንጥዳለን። ለማካሮኒ ውሃ ይጣዳ እና ትንሽ ኦይል ይገባበታል እና ትንሽ ጨው እናስገባለን ለማካሮኒ የሚያበስለው ማለት ነው። ውሃና ትንሽ ጨው አድርገን ሲፈላ እሱን እናስገባለን። በዛኛው ደግሞ ሶስ እንሰራለን። ሶሱ ደግሞ በጣም ሲምፕል የሆነ የኔ እንትን ነው፣ እራሴ እንትን ያደረኩት ነው። በጣም ሲምፕል ነው፣ ኤኒባዲ የሚሰራው ነው። እዛ ጋም እንትን እናደርጋለን፣ ጋርሊክ እና ዘይት አድርገን እናፍላላለን ማለት ነው። አንድ ዋን ቴስፖን እንትን ጋርሊክ እናደርጋለን። ዘይት ደግሞ አንድ አራት እንትን የሚሆን እናደርጋለን፣ ቴስፖን የሚሆን እናደርጋለን። አንድ አራት ስፑን ምናምን በግምትም ማለት እንችላለን። አራት ስፑን ማለት ነው። እንግዲህ አንድ እናደርጋለን፣ ሁለት እናደርጋለን ማለት ነው። ሶስት አራት እናደርጋለን። አራት ስፑን ኦይል እናደርጋለን ከጋርሊክ ጋር ማለት ነው። ይህን እናቁላላለን። እሳት አብርተን ይቁላላል። አንድ ሙሉ እንትን ምናምን ጋርሊክን እናደርጋለን። ያ ኦኬ። በትግርኛም እናገራለሁ። መጀመሪያ ማይነስ ብማገነ ማከሩን ዝቆውን ዘይት ትንሽ ተጨወቴና ነው ስለ ከም ኖርማል ንገብሮ ማለት እዩ። ከላይ ሓደ ከዓ ሶስ ተሰርሒና ጋርሊክን ምስ ኣርባዕተ ማንካ ከውን ዘይቲ ንገብር። ሕጂ ፃዕዳ ሽጉርትኡ ንሓደ ደቂኸውን ንቐልዎ ማለት እዩ። ዋነየት በቃ ንቐልዎ ማለት እዩ። እዚ ገይረ ኣለኹ ማለት እዩ። ዘይቲ ንቀርብ ሕድ ብለኩም መሲሉ ዋላቆም ክትስ ክኸልኹም ከምዚ ንዓይ ቀጭቁሩ ሓደቱ ክሳብ ክስኸል እየ ክስኩም ክስኸል እየ ከዝቆሩ ብሒድኒ ሓንቲ እዚኣ ካልኦይቱ ክስኸላ እየ በቃ ክልተወስኸልን ኣለኹ ንእሽተ ብዙሕ ዝበለት ስለ ዝኾነ እዚኣ ኣክለኒ ማለት እዩ። ኦኬ እጅስ ንቐርቦ ፓስታ ነእትወሉ ማለት እዩ። ሳ ማከሮኒ ማለት እዩ ነጠሉ አንድ ደቂቃ ነው የምናቁላላ። ከዛ በኋላ አንድ ማንኪያ የሚሆን ደግሞ እንትን እናስገባለን። አንድ ደቂቃ ከተቁላላ ኦኬ። አንድ ደቂቃ ከተቁላላ በኋላ ደግሞ አንድ ማንኪያ የሚሆን የዱቄት እናስገባለን። ያን ዱቄት ማለት ነው፣ ኖርማል ዱቄት አንድ ማንኪያ እናስገባለን። ኦኬ አንድ ደቂቃ ተቁላልቶ እና እንትን እናስገባለን። ዱቄት አንድ ማንኪያ እናስገባለን። ዋን ስፑን አንድ ማንኪያ ሕሩጭ ማለት ማለት እዩ። እዚ ፃዕዳ ሽጉርትን ዘይትን ጌርና ንሳ ሓንሳ መቐልዋ ማለት እዩ።
አንድ ደቂቃ ሰንቀለው ማለት ነው። 1 ሚኒት ለአንድ ደቂቃ ቆላላ ማለት ነው። አንዴ ከተፈ ተቆላላ ነጭ ሽንኩርት እናንተ ነው two and a half cup ደግሞ እናስገባለን። ወተት እናስገባለን 2 cup and a half ማለት ነው 2 and a half አባን ወጥ ማለት ነው። ከተማንካ ከተቆባ ፈራን ፈራን ትግኛ ማለት ነው። ከምብዙት ለከንደ በዛቱ ማለት ነው። አሁን ይሄን እንትን ማረጋለን እና ማስለዋለን ማለት ነው። ጋጭ ሆነ እናስገባለን። ዋን ቲስፑን ከእንደፈላጋችሁ ሀፍ ማስገባት ትችላላችሁ። እንደፈላጋችሁ ማለት ነው። ታማ ማስለላችሁ እንደዚህ ያረጋችሁ። ከዛውን እንትን እናስገባለን። ያው ቺሊ ማለት ነው። ቺሊ ማለት ያው እንደነ የሚባለው በርበሬው ነው ሆነ። እንትን በርበሬ ቻፕል እንትን ሆነ በርበሬ ብሬድ ፔፐር ማለት ነው እናስገባለን። ከዛ ደግሞ እንትን ማስገባለን። ይሄ ብላክ ፔፐር ማስገባለን። ውሃ ሀፍ ነው። ከፈለጋችሁ ሙሉ ማድረግ ትችላላችሁ፣ ግን እኔ ትንሽ ሞላ ያለ ነው ያደረኩት። ከዛ በኋላ ደግሞ ኦሪጋኖ እናስገባለን። ኦሪጋኖ እናስገባለን ማለት ነው። እናማስላለን እንደዚህ እያደረግን ወፈር እስከሚልን እናማስላለን። ከዛ በኋላ ስዊት ኮርን እናስገባለን። ስዊት ኮርን ማለት ኮርን ይሄ ነው። ሀፍ ካፕ እናስገባለን። ሀፍ ካፕ እናስገባለን። ለምን እናስገባለን? እስከሚወፍር ማለት ነው። እናስገባለን። መወፈር አለበት፣ ትንሽ መወፈር አለበት። ትንሽ እየወፈረ ነው። አሁን ሕፍስ ሰብዝብል ማለት ትግርኛ ክሓፈስ ኣለዎ። ኩሉ ምሰጥተና ኣሎ ቀመማት ሕፍስ ስጋዕ ዝብል ሓብ መጨረሽታ ከዓ መእትወሉ ነገር ኣሎ ማለት እዩ። ብሓፈሰ እዩ ዝመፅእ እየወፈረ ይመጣል ማለት ነው። እንትን ሶስን እንትን ትንሽ ወፈር እያለ ይመጣል።
ሳይድ ማክሮኒ በጣም ለምሳሌ ያለበት ትንሽ ለከ በሰልሲ ትንሽ ጥርስ ላይ መያዝ አለበት። በደንብ ስልካለ አያምርም። ኖርማል እንደምናደርገው ማለት ነው። በደንብ አይደለም ይወፈረ ነው። ትንም ይወፈረ ነው። ሶስም ማለት ነው። ሐፍስ እዚህ አስና ወለ ለቆሰፈ ሒዘና ታቲ አላ ሽንኩርት ተለስለለ ነው ይዛ ሽንኩርት ሲኖረው በታች ይዛልና እንዳይይዝ ማማሰል አለበት። ጓደኞቼ ያው በአማርኛና በትግርኛ እንትን ያረኩ ነኝ። አሁን ትወዱታላችሁ ብዬ አስባለሁ። እና ሰብስክራይብ አድርጉልኝ። ስታይ ደግሞ በሙሉ ብትጨርሱ ደስ ይለኛል። ጓደኞቼ እየወሰደ ነው። እንደ ሐፈሰ መጣለ ማለት ነው። ይወሰደ ነው። ለአምስት ደቂቃ የሚሆን እንደዛ ያደርጋችሁ ታውፍ ታዲያችሁ እስከሚወፍ ይበስላል ይበስላል ማለት ነው። አምስት ደቂቃ ስድስት ደቂቃ ከሆን እንዳልኩም ስጋ ብሐፍስ ተብስልዎ ማለት ነው። ሽዑ እዚ አለመታሁን ጅብሃል ፔፐሮኒ ና ፔፐሮኒ ሎ የፈረንጅ ቃሪያ ታላችሁ ከለር ወዲያበር ያላችሁ ታስቀባላችሁ። አንድ ሶስት ማንኪያ ምናምን አስቀባለታለሁ። ወሬዱ ይሄ ሶስት ማንኪያ ምናምን እንትም ደግሞ ሳላሪና ሳላሪ ደግሞ አጥቃችሁ ከፍታችሁ ደግሞ እንደዛ ሳላሪ ታስቀባላችሁ። ታማኛ ወጥ ሳላሪ ሳላሪም ነው ተማለች። ሰለስተ ማንኪያ እዚ ፔፐሮኒ እንትናን ይለዋል። አደ ሰለስተ ባት ማንኪያ አድቃብኩም በፍከለሩ ታቶ ማለት ይዛይላ ከፈት ወስል ሳላሪ እዚ ተቃጥ እዚ ሳላሪ ፍሬሽ ተመኩል ጽቦ ፍርሰኔሎ ማለት ፍርሰኔሎ ፍሬሽ ተመኩል ጽቦ ፍሬሽ ተለም ኩንታ ዘለኩም ታቶ ማለት ودحات قولو فرسل فرسل الدرق أسفع تارا أدخلت الدرق قال ما لا ترسل ومينيس باستاون عبنطوه معلتي باستا الزغقنا عبنطوه باستاون مستطولن هاتللن በጣም ነው የሚያምረው እና በጣም ነው የሚጣፍጠው። ስትቀምሱት ታጠፉታላችሁ እሳቱን። የቀረ ነገር ካላችሁ ደግሞ በላይ መስነስ ታላላችሁ። አላችሁ ሲት አለቀች። አሁን ያው በፕሌት እንትን ላርጋትና ላሳያችሁ። በጣም ነው የሚጣፍጠው። ሰርታችሁ ቆራሱት። ይሄው ጓደኞቼ ተሰርታለች። ይሄን ይመስላል። ሰርታችሁ ስሞክሩ። በጣም ነው የሚጣፍጠው። ለእንድ ቀላሉ በጣም ሴት ይሄን ይመስላል። ስለያችሁልኝ በጣም አመሰግናለሁ። እና ሼር ሰብስክራይብ ኤንድ ላይክ አትርሱ። ይሄን ልምላችሁ። ኦኬ።